ሩታ ዛሬ ለሊት ከቤት ጠፍታለች። የት እንዳለች ምንም እናውቀው ታሪክ የለም። ስልኳንም ብንደውል አይሰራም፣ ቴክስትም ብንልክላት አትመልስም። እንደምትሰራ አናውቅም። ስራዋ በውል ነው። ውሉም የአንድ አመቱን ነው። ዘይን በዚህ ወር ነው የሚያልቀው። እንዳለ ነው የሚሰራውም የሚዲያ ስራ ነው እንጂ ይሄ የእውነት የእውነት የሚባል ሪሌሽንሽፕ የለም። ሰላም ሰላም፣ ውድ አብሪኮ ቤተሰቦች እንደምን አላችሁ? እኔ በጣም ሰላም ነኝ። እናንተ እንዴት ናችሁ? እኔ ደህና ነኝ። እንግዲህ ሰሞኑን በጣም ኮመንት ላይ እየጻፋችሁልኝ ነበረ፣ እንዴት ነው አንተ ልጅ በዚህ ነገር አስተያየት ስጥ፣ መቼም እንቀጭን ከመናገር ወደኋላ አትልም ያላችሁኝ እጅግ በጣም አመሰግናለሁ። እውነተኛ ሰዎች አሁንም ከኔ ጋር ናቸው። እውነተኛ ያልሆኑት ቀዳዶቹ ደግሞ እኔን ይሳደባሉ። በጣም አመሰግናለሁ። እውነተኛ ሰው እኔን ይከተለኝ። ውሸተኛ ድሮም ውሸተኛ ነው፣ አያስፈልግም፣ እናስወግዳለን። አለቀ በቃ። እንግዲህ ሰሞኑን የሩታ ቤተሰቦች ወይም ደግሞ የሩታ እናት ከእህቷ ጋር ብዙ ነገር እያሉ ነው እና እኔ በጣም ማለት አሁንም እውነት ከመናገር ወደኋላ አልልም። ሜላት የሩታ እህት ብዙ ሚስጥሮችን እያወጣች ትክክለኛ ነገርን እየተናገረች እኔ ደግፊያት ሳፖርት አድርጊያት ማለት እኔ ራሴ የምትለቀውን ቪዲዮ ሁሉ ሼር እያረኩኝ ምክንያቱም ከእውነተኛ ጎን ከእውነተኛ ሰው ጋር ከጎን መሆን እፈልጋለሁ እና እውነተኛ ሰው ያስደስተኛል። የምሬን ነው የምነግራችሁ። በጣም ነው የሚያስደስተኝ እና የሆነ እንዴት ደስ እንደሚል በቃ ትክክለኛ ነገር ሰው ሲናገር ህሊናዬ በጣም ነው የሚረካው እና ከጎኗ ሆኜ ትክክለኛ መሆኗን እየጻፍኩኝ ምናምን እኔም ተደስቼ ነበር። ባለፈውም ቪዲዮ ሰርቼ ነበረ ትክክል እንደሆነች እና አሁን ትላንት ደግሞ እንግዲህ ሩታን ይዟት ጠፋ አብርሽ ብለው ቪዲዮ ላይ ከማዘሯ ጋር ሆነው እንግዲህ በድምፅም በእሷ ራሷ ሜላትም እየተናገረች ነበር እና ይህ ነገር ትክክል አይደለም በእኔ እይታ ማለት ነው። በቃ ምክንያቱም እሷ ትልቅ ነች። አሁን የት ነው ይዟት የሚጠፋ? የምሬ ነው። አሁን ሩታን አብርሽ የት ነው ይዟት የሚጠፋ? ወደ ልኮናት ትልቅ እኮ ናት አይደል እንዴ? መጀመሪያም እኮ ከቤተሰብ አፈንግጣ ነው አፍቅሬያለሁ ብላ ወደ እሱ የሄደችው አይደለ? ደግሞ እዛው የቡታጅራ ልጅ ናት። ምን አዲስ አበባ አይደለችም። ይሄ እውነት እንዳልሆነ የአዲስ አበባ ልጅ እንዳልሆነች ራሷ ሜላትም ተናግራለች። ትክክል መጣሽ እና አሁን ከማዘር ጋር እውነት እንደዚህ ቤተሰቡ እንደተከበረ ቢቀጥል ደስ ይለኛል። እውነቴን ነው። እንደዚህ ክብር የሚባለውን ነገር እንደያዛችሁት ብትቀጥሉ፣ በተለይ የሩታ ቤተሰቦች የምሬን ነው። እውነት ማውጣትሽ ትክክል ነው። እኔ ይህን ምንም ጥርጥር የለውም፣ እደግፈዋለሁ። ነገር ግን አሁን ትላንትና ሌሊት በተኛችበት ይዟት አስኮበለላት ምናምን ምንድን ነው? የት ነው የሚያስኮበልላት? እሷ እኮ ትልቅ እኮ ናት እኮ እንዴ! ትልቅ እኮ ናት። ምንድን ነው የት ነው የሚያስኮበልላት? እውነት እኔ እውነት ያልሆነን ነገር አልቀበልም ሲጀምር ማለት ነው። እሷ ነች ያፈቀረችው አይደለ? በካራክተሩ መሰረት እኮ እሷ ነች ያፈቀረችው። እውነተኛ እንዳልሆነ ይታወቃል። ይሄ የፍቅሩ ጉዳይም እኮ አሁን ገና ሊቀጥል ነው እኮ። እውነታው ይወጣል እኮ ደግሞ አሉ ተመልካቾች፣ ነፈዝ የሆኑ ተመልካቾች። በቃ እንዴት ይዟት ይጠፋል? እንዴት ትክክል ነው አብርሽ? ምንድን ነው አብረው አይደል እንደሚውሉት አብረው አይደል እንደሚያመሹት? ምንድን ነው የት ነው ይዟት የሚጠፋ እንዴ? በቃ ትዳራቸውን ይዘው አንድ ላይ የሆኑ እውነተኛ ከሆነማ እንጂ ምንድን ነው ይዟት ጠፋ፣ ይዟት አስኮበለላት ልጄን በሌሊቱ ምናምን? አያስፈልግም ማዘር። በቃ እዚህ ውስጥ ማዘር ጣልቃ አይግቡ። የሚናገሩት እውነት ካለ ሌላ ቢናገሩ ደስ ይለኛል። እኔ ለእናቶች ክብር ያለ ልጅ ነኝ። ግን ሰው ባለዎት መንገድ መሄድ የለቦት፣ ማገናዘብም አለቦት። ምክንያቱም ይቺ ልጅ ትልቅ ልጅ ነች እኮ ከ18 ዓመት በላይ ነች። አሁን 22 አይሆናትም ይሆናታል። ስለዚህ የራሷን አማራጭ መርጣለች እኮ መጀመሪያ። በካራክተሩ መሰረት እኮ ተፋቅሮ አብረው እየሰሩ ነው። ፍቅር ይዞኛል አሁን እዛ ጋር ተፋቅረው እየሰሩ እዚህ ጋር ደግሞ ይዟት አስኮበለላት አስጠፋት ማለት ይሄ የማይሆን እንትን ስለሆነ እንትን ብትሉ። ከዛ ውጭ የተንቢ ደግሞ የተናገረችው ነገር አለና የተንቢ ጀግና ሴት ነች ነገር ነው። እድሜያቸው ከ18 ዓመት በልጧል። ከ18 ዓመት በላይ ስለሆነ
ልበላቸው ወይንስ የቤተሰብ የከስተመር ስልክ ልመልስ? እንዴት ነው የምታስቡት እናንተ? እኔ እየደወላችሁ አትጠይቁኝ። እኔ የተንቢ እዚህ የደረሰችው ዝም ብላ አይደለም። ስንት መስዋዕትነት ከፍላ አረብ ሀገር ተሰዳ፣ ስንት የሰው ስድብ፣ የሰው ስንት ነገር፣ የሰው ሽንት ቤት አጥባ ምናምን ነው አሁን እዚህ ያለችበት ደረጃ የደረሰችው። እና ለዚህ ለናብርሽም መሰረት፣ ለሁሉም እዛ በተለይ ቡታጅራ ላሉት ዩቲዩበሮች መሰረት የተንቢ ነች። ሶ እሷን ተዋት፣ የተንቢን ተዋት። እውነቴን ነው፣ እኔ ስትናገር በጣም ነው የተመቸችኝ ማለት ነው። የስራ ሰው ነች፣ ስራን ትስራበት፣ አለቀ። ምንድን ነው እሷ ጋር አስር ጊዜ እሷ ጋር ለምንድን ነው የምትደውሉት እንዴ? ለምሳሌ እኔ ባጠፋሁት ጥፋት እኮ ጓደኛዬ ለምሳሌ ልውል አለ፣ ልውል ጋር ነው እንዴ መደወል ያለበት? ጥፋት ሲኖር አይደለም፣ የሆነ ችግር ውስጥ ሲገባ ምናምን ምናልባት ሊደወል ይችላል ምናምን እንጂ የሆነ ጥፋት አጠፋና ሳምበዲ ጭራሽ ቤተሰብ ስለሆነ እኔ ባይዘወይ በጣም የሚገርሙኝ ሰዎች አሉ። ስራ የላችሁም ወይ? ልትሰሩ አይደል የሄዳችሁት? ውጭ ቀጥታ እኔ አሁን ተደውሎልኝ ያውቃል ለስድብ ከውጭ ማለት ነው። ምን አይነት ማይንድ አእምሮ ናቸው ያላችሁ? ምን አይነት ስራ የላችሁም? እኔ ጋር የምትደውሉበትን እናትሽ ጋር ደውለሽ ሰላም አትያትም? የተንቢ ጋር ደውላችሁ የተንቢ አልመለስችልኝም፣ የተንቢ ይሄ ምንድን ነው እንዴ? እነሱ እኮ የራሳቸውን ስራ ነው የሚሰሩት አይደል እንዴ? የራሳቸውን ህይወት ምሩ እንጂ የምሬ ነው። መምራት ከብዷችሁ ነው? ስለ ሰው ምን አስጨነቃችሁ እናንተ? ማየት ካለባችሁ ቪዲዮን እዩ፣ ሸር አድርጎ አግዟቸው፣ አለቀ በቃ። ከዛ ውጭ ምንድን ነው እኔ በእነሱ ቂጥ ካልፈሰው አላችሁ? ተመልካ የእነሱ ደጋፊዎች ምናምን እንዴ? እስኪ ሌላ ዩቲዩበሮች አሉ፣ ሀቀኛ ዩቲዩበሮች አሉ። እነሱን ይዩላቸው እስኪ ቪዲዮ፣ ትክክለኛ ነገር የሚናገሩ እውነተኛ ሰዎች አሉ። እስኪ የእነሱን ቪዲዮ እዩ፣ እስኪ ቁም ነገር ያለው ቪዲዮ እዩ፣ እስኪ ጥሩ ቪዲዮ እዩ። ዝም ብላችሁ የአርሴ ኩርሲውን እያመጣችሁ እንዴ? እኔ ግርም እኮ የሚለኝ እነሱ ሳስፔንስ የሆነ ነገር በሰሩ ቁጥር እንቅልፍ አጥቼ አደርኩ ዛሬ ይህን ቪዲዮ እስከማይ ድረስ የሚል እኮ አለ። በጣም እኮ ምን አይነት ገልቱነት ነው አሁን ይሄ የሚባለው? እንቅልፍ አጥቼ አደርኩ፣ በጣም ልቤ ሲንቀጠቀጥ ልቤ ሲመታ ነው ያደረው። እንዴ ነገ እኮ የሆነ ችግር አንቺ ሊያጋጥምሽ ይችላል። እንዴት ነው የምትቋቋሚ በዚህ ልብሽ ታዲያ? እንዴ ስርዓት ያዥ፣ በቃ የሄድሽበትን ስሪ። የምሬን ነው። እኔ ይቅርታ፣ በጣም እኔ በጣም እንትን ስለሆንኩ ነው የሆነ በጣም ተናድጃለሁ። የምር እንዴ ሰው የራሱን ላይፍ የራሱን ህይወት መምራት ሲያቅተው ሰው ህይወት ላይ ጣልቃ ገብቶ ብዙ ነገር ይለፈልፋል፣ ያወራል። እና እንደዚህ የምታረጉ ሰዎች ስርዓት ብትይዙ ደስ ይለኛል። በቃ የራሳችሁን ለምን መሰላችሁ? እስኪ ስሩ የእናንተን። እስኪ አሁን እናንተ ወሬ እዚህ ምዛ። በነገራችሁ ላይ በጣም የሚገርመኝ እኔ ጋር መጥቶ ለምሳሌ ጥሩ ነገር ደግፎኝ ምናምን ከእኔ ተቃራኒ የሆነ ሰው ሄዶ ደግሞ ይደግፋል። የኔ ጌታ አይዞ፣ የኔ ጌታ እንደዚህ፣ ያ እኮ እንደዚህ ነው ምናምን አይባልም። በቃ አታርጉ እንደዛ። ቪዲዮ ማየት ካለባችሁ እዩ፣ ለመዝናናት እዩ፣ ምናምን ፈታ ለማለት እዩ እንጂ ጭንቀት ውስጥ ከሚከታችሁ ድረስ ምን አገባችሁ? የእናንተ ላይፍ ተመቻችቶላችሁ ነው አሁን የእነሱ ቪዲዮ እናንተን የሚያስጨንቃችሁ? የምሬን ነው። እንደ አሁን እናንተ የምትጨነቁበት አታችሁ ነው የእነሱ ቪዲዮ የሚያስጨንቃችሁ? እንቅልፍ አልባ የምታድሩት በእነሱ ምክንያት እንቅልፍ አልባ። በማንም ቢሆን እንቅልፍ አልባ የሚያድር ሰው አያስፈልግም። በተለይ በመዝናኛ ጉዳይ ላይ፣ መዝናኛ በሚሰሩ ቪዲዮዎች ላይ ጣልቃ ገብቶ መጨነቅ አስፈላጊ አይደለም እንዴ። አሁን እኮ መዳምሻ እንዴ አንቺ ብትልሽ እኮ ምን ያክል ልብሽ እንደሚመጣ ያንን አታስቢም እንዴ? ስለ ቪዲዮ እንትን ስለ ሰው ቪዲዮ ጣልቃ ገብታችሁ ከምትፈተፍቱ የራሳችሁን ላይፍ ብትኖሩ አይሻልም እንዴ? ስለዚህ ይቅርታ፣ በጣም እኔ እንቀጭንቀጫን ነው። በቃ የራሳችሁን መጀመሪያ እኔ ምን ላይ ነው ያለሁት፣ እንዴት ነው ያለሁት፣ ምን ያስጨንቀኛል፣ ምን አያስጨንቀኝ የሚለው ለምሳሌ የመዳም ባህሪ የሚያስጨንቅሽ ከሆነ
ስለዛ ያንን እንደ መዳም ያናዳትን ነገር ላለማድረግ መስራት ምናምን በቃ አንቺን ዲፕሬሽን ውስጥ የሚያስገባሽ ነገር ብዙ ነገር ሊኖር ይችላል። እዛ ውስጥ እንዳትገቢ ነው መጨነቅ ያለብሽ እንጂ በቪዲዮ በመዝናኛ ሰው በሰራው ሳስፔንስ በሆነ እኮ ድራማ ነው እኮ መጨረሻውን እኮ ታዩታላችሁ። በዛ መጨነቅ አስፈልጊ ነው? ስንት የሚያስጨንቅ ነገር አለ የምር። ሶሪ በጣም ይቅርታና ዛሬ ነው ልላችሁ የፈለኩ። ልጓጭ ጓጭም እየመጣ ነው። መልካም ጊዜ ይሁንላችሁ። ሰላም ተለወጡ። What?